سلام تینا استلن ود دریم دیلی بهت سبوچ سلام تای بیالا چوبتی درسیال کو با وقت اوی گودایو چلای آداد دیسنا تکوس مرجوچن ایجی تگنی چالو از کمچ ارشاو آبراچون اندت کویو یگا بس کو یا یوتیوب چانالین سبسکرایب لایک اندیوم یا دول ملکتوان بمچان وقت اوی مرجوچن بفتنات یاگنیو با کدمیام آرست زیناو چون یم ماس دمت اچوی هونال በመቀሌ ከተማ ከአንድ አመት በኋላ የኤሌክትሪክ አገልግሎት መመለሱ ተሰምቷል። ይህንን የመቀሌ ነዋሪዎችንና ብዙሃኑን ያስደሰተ ዜና ዝርዝር መረጃ አለኝ የማጋራችሁ ይሆናል። በምስራቅ ኦሮሚያ በሄር ተቆር ጥቃት ወደ ተፈጸመባቸው የወለጋ ዞኖች የፌደራል ሰራዊት መሰማራቱ እየተሰማ ይገኛል። ዝርዝር መረጃውን አብረን እንከታተለው። ባለቤቷን በመጥረቢያ በመምታት ህይወቱን ያልፈደረገችው ግለሰብ በ21 አመት ጽኑ እስራት እንድትቀጣ የተወሰነባት መሆኑን የአዲስ አበባ ፖሊስ አስታወቀ። በሌላ ዜናም ፖሊስ በመላው ጀርመን ባካሄደው ዘመቻ መፈንቅለ መንግስት ለማካሄድ እያሴሩ ነበሩ የተባሉ 25 ሰዎችን በቁጥጥር ስር መዋላቸው ተነገረ። አሁን ወደ ዝርዝር መረጃዎቹ የማሻግራችሁ ይሆናል አብራችሁን ቆዩ። የትግራይ ክልል መዲና መቀሌ ከአንድ አመት በኋላ የኤሌክትሪክ አገልግሎት አገኘች። የከተማዋ ነዋሪዎች እንደገለጹት ከትላንት ማክሰኞ ህዳር 26 2015 ዓ.ም ተመረጥ ጀምሮ በከተማዋ የኤሌክትሪክ አገልግሎት ተመልሷል። የእርስ በርስ ጦርነቱን ተከትሎ መዲናዋን ጨምሮ አብዛኛው የክልሉ አካባቢዎች መብራት፣ ስልክ፣ ኢንተርኔትና ባንክ የመሳሰሉ መሰረታዊ አገልግሎቶች ተቋርጦባቸው ቆይቷል። ይሁን እንጂ የፌደራል መንግስቱና ህዋት ጦርነቱን በማስቆም የሰላም ስምምነት ከተፈራረሙ በኋላ በክልሉ የመሰረተ ልማቶችን መልሶ ግንባታ እንቅስቃሴዎች እንደተጀመሩ ተገልጿል። ባለፉት 2 አመታት ደም አፋሳሽ ጦርነት ያካሄዱት ሁለቱ ተዋጊ ኃይሎች በደረሱት ስምምነት መሰረት ህዋት ትጥቅ ሊፈታ የተስማማ ሲሆን የፌደራል መንግስት ደግሞ መሰረተ ልማቶችን የመመለስና ሰብአዊ እርዳታ እንዲደርስ የበኩሉን ለመወጣት ኃላፊነት ወስዷል። ከኤሌክትሪክ አገልግሎት በተጨማሪ የኢትዮ ቴሌኮም የስልክ አገልግሎት በሽረ እንደስላሴና በአካባቢው የሙከራ ስራ ተጀምሯል። በከተማው ሁሉም ቦታ በትላንት ማክሰኞ ጀምሮ ሁሉም ቦታ መብራት አለ ሲል አንድ ከተማዋ ነዋሪ ተናግሯል። የኢትዮ ቴሌኮም ቺፍ ኮሙኒኬሽን ኦፊሰር የሆኑት አቶ መሳይ ውብሸት ከሳምንት በፊት ለቢቢሲ እንደገለጹት በሽረ እንደስላሴና አካባቢው የሙከራ ስራ እየተካሄደ ነው። የኢትዮጵያ ኤሌክትሪክ ኃይል የመቀሌ ኤሌክትሪክ መስመር ከብሔራዊ መቆጣጠሪያ ማዕከል ግሪድ ጋር መገናኘቱንም ትላንትና አስታውቆ ነበር። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ የባለሙያዎቹ ቡድን ለጥገና ስራ የሚያስፈልጉ ግብዓቶችን ይዞ ወደ ክልሉ በቅርቡ ተሰማርቶ የጥገና ስራውን በአጭር ጊዜ በማጠናቀቅ የኤሌክትሪክ አገልግሎት እንዲመለስ እንደሚሰራ አስታውቋል። ከነገ ጀምሮ ለጥገና ስራው የሚያስፈልጉ ግብዓቶችን በማሟላት ሰራተኞቹ ከሰሞኑ ወደ ክልሉ እንደሚሰማሩና በአጭር ጊዜ የጥገና ስራውን በማጠናቀቅ የተቋረጠውን የኤሌክትሪክ አገልግሎት ህብረተሰቡ መልሶ እንደሚያገኝ አክሏል። በቅርቡ በፌደራል መንግስቱና በትግራይ ኃይሎች መካከል ዘላቂ ግጭት የማቆም ስምምነት ከተደረሰ በኋላ የኢትዮጵያ አየር መንገድ የንግድ በረራዎችን መልሶ ለመጀመር ሙሉ ዝግጅት እንዳጠናቀቀ የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ከሳምንት በፊት ለቢቢሲ ገልጸዋል። ለሁለት አመታት የተካሄደው የሰሜን ኢትዮጵያ የእርስ በርስ ጦርነት በትግራይ በአማራና በአፋር ክልሎች ካስከተለው ሰብአዊ ጥፋት ባሻገር ከፍተኛ የንብረት ውድመት አስከትሏል። በሌላ በኩል ደግሞ ባለፉት ቀናት ብሔር ተኮር ግጭት ወደ ተቀሰቀሰባቸው የወለጋ ዞኖች የሀገር መከላከያ ሰራዊት መሰማራቱ ተገለጸ። ባለፉት ቀናት በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች በሚገኙ አካባቢዎች በተፈጸሙ ብሔር ተኮር ጥቃቶች በርካታ ሰዎች መገደላቸውና በመቶ ሺዎች የሚቆጠሩ መፈናቀላቸው ሲገለጽ ቆይቷል። ነዋሪዎች በአካባቢያቸው ለተፈጠረው ግጭት ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን እና የአማራ ታጣቂዎች ተጠያቂ ያደርጋሉ። የኢትዮጵያ ሰብአዊ መብት ኮሚሽንም በሰሞኑ ግጭት ዋነኛ ተሳታፊዎች መንግስት ሸኔ ብሎ የሚጠራው ቡድንና የአማራ ታጣቂዎች መሆናቸውን ለቢቢሲ አስታውቋል። የፌደራል ኃይል አባላት አንገር ጉተን ከተማ ከገቡ በኋላ በአካባቢው የጸጥታ መሻሻል አለ ሲሉ ግጭት ካጋጠማቸው አንዷ በሆነችው የምስራቅ ወለጋ ዞን የጊዳ አያና ወረዳ አንድ ባለስልጣን ለቢቢሲ ተናግረዋል። የሀገር መከላከያ ሰራዊት ወደ ምስራቅ ወለጋ ዞን ባለፉት ጥቂት ቀናት የተሰማራ ሲሆን በሆሮ ጉድሩ ዞን ደግሞ ከአንድ ሳምንት በፊት ተሰማርቷል።
በምዕራብ ኦሮሚያ እየተፈጠረ ስላለው ግድያ መፈናቀልና ንብረት መውደም ዝምታን የመረጠው የፌደራል መንግስቱ ጦሩን ወደ ግጭት ቀጠናው ያሰማራው በርካቶች የዜጎች ደህንነት እንዲረጋገጥ በስፋት እየጠየቁ ባሉበት ወቅት ነው። ፖለቲከኞች የፖለቲካ ፓርቲዎችና ማህበራት መንግስት የዜጎችን ደህንነት እንዲጠብቅ ሲጠይቁ ነበር። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በወለጋ ዞኖች በዜጎች ላይ እየደረሰ ያለው ሞት መፈናቀልና ሰቆቃ በእጅጉ ያሳስበኛል ያለ ሲሆን መንግስት የዜጎችን ደህንነት የማረጋጋት ኃላፊነቱን እንዲወጣ ትላንትና ማክሰኞ ህዳር 27 2015 ዓ.ም ጥሪ አቅርቧል። ፖለቲከኛው ጆዋ መሐመድ ደግሞ በኦሮሚያ ክልል ውስጥ ላለው ቀውስ መፍትሄ ናቸው ያላቸውን ምክረ ሐሳቦች የለገሰ ሲሆን መንግስት ተኩስ በማቆም ከኦሮሞ ነጻነት ሰራዊት ጋር ንግግር መጀመር አለበት ብሏል። የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ለማህበር ፍትህ ኢዜማ፣ የኦሮሞ ነጻነት ግንባር ኦነግና ሌሎች የፖለቲካ ፓርቲዎች ጉዳዩን አስመልክተው ባወጣቸው መግለጫዎች ወለጋ ውስጥ በዜጎች ላይ የሚፈጸመው ግድያ እንዳሳሰባቸውና መንግስት ኃላፊነቱን እንዲወጣ ጠይቀዋል። የፌደራል መንግስት ጦር በአካባቢዎች መሰማራታቸው ይገለጽ እንጂ ግጭት ሸሽተው ከቀያቸው የተፈናቀሉ ሰዎች የሰብአዊ እርዳታ እንደሚያሻቸው እየተገለጸ ይገኛል። ባለፉት ቀናት በወለጋ ዞኖች በተቀሰቀሱት ግጭቶች በሰውና በንብረት ላይ የደረሰው ጉዳት እስካሁን በውል ባይታወቅም የምስራቅ ወለጋ ዞን ነዋሪዎች ግን ከ60 ያላነሱ ሰዎች በአንድ ጀንበር መገደላቸውን ተናግረዋል። ሰዎች በማንነታቸው ምክንያት የጥቃቶች ኢላማ መሆናቸውን የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጥቃቶቹ የደረሱትን ጉዳቶች ለማወቅ ምርመራ ላይ መሆኑን ለቢቢሲ አስታውቋል። በሌላ ዜናም ባለቤቷን በመጥረቢያ በመምታት ሕይወቱ እንዲያልፍ ያደረገችው ግለሰብ በ21 ዓመት ጽኑ እስራት እንድትቀጣ የተወሰነባት መሆኑን የአዲስ አበባ ፖሊስ አስታወቀ። በተመሳሳይ ከባድ የወንብድና ወንጀል በመፈጸም የሰው ሕይወት ያጠፉ ሁለት ግለሰቦች በ18 ዓመት ጽኑ እስራት ተቀጥተዋል። ከበቡሽ አለሙ የተባለችው ግለሰብ የሁለት ልጆቹ አባት በሆነው ባለቤቷ ላይ የግድያ ወንጀሉን የፈጸመችው መጋቢት 14 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው 58 መዝናኛ ጀርባ ተብሎ በሚጠራ አካባቢ ነው። በተደጋጋሚ ይሰድበኛል በሚል በባለቤቷ ላይ ቂም የያዘችው ተከሳሽ ከበቡሽ አለሙ እንቅልፍ የተኛበትን አጋጣሚ በመጠቀም በመጥረቢያ ጭንቅላቱን ደጋግማ በመምታት ሕይወቱ እንዲያልፍ ማድረጓን የምርመራ መዝገቡ ያስረዳል። ፖሊስ ግለሰቧን በቁጥጥር ስር አውሎ መዝገቡን ካደራጀና በአቃቢ ሕግ ክስ እንዲመሰረት ካደረገ በኋላ ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የከባድ ወንበድናና ግድያ ወንጀል ችሎት በ21 ዓመት ጽኑ እስራት እንድትቀጣ የወሰነባት መሆኑን የአዲስ አበባ ፖሊስ አስታውቋል። በተመሳሳይ ዜና ኢያሱ ኤርዶና ማሙሽ ቶማስ የተባሉ ተከሳሾች ተገቢ ያልሆነ ብልጽግና ለማግኘት በማሰብ በፈጸሙት ከባድ የወንብድና ወንጀል ጥፋተኝነታቸውን በመረጋገጡ በጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል። ተከሳሾቹ ሚያዝያ 23 ቀን 2013 ዓ.ም በግምት ከምሽቱ 4 ሰዓት ተኩል ገደማ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ልዩ ቦታው ሱቄ ማርያም ተብሎ በሚጠራው አካባቢ ወንጀሉን የፈጸሙት ኢያሱ ኤርዶና ማሙሽ ተማስ የተባሉት እነዚህ ተከሳሾች ሞገስ ሞታ የተባለውን ግለሰብ በድንጋይ ጭንቅላቱን በመምታት ሕይወቱ እንዲያልፍ ካደረጉ በኋላ መሬት ላይ ከወደቀ በኋላ በኪሱ ውስጥ የነበረው ሞባይል ስልክና የለበሰውን ልብስ አውልቀው በመውሰድ ተሰውረዋል። ፖሊስ ተከሳሾቹን ተከታትሎ በቁጥጥር ስር በማዋል የፈጸሙትን ከባድ የወንብድና ወንጀል ክስ እንዲመሰረቱባቸው ካደረገ በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ሁለተኛ የከባድ ወንብድናና ግድያ ወንጀል ችሎት ኢያሱ ኤርዶና ማሙሽ ቶማስ እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ ውሳኔ ያስተላለፈባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። በሌላ ዜናም ፖሊስ በመላው ጀርመን ባካሄደው ዘመቻ መፈንቅለ መንግስት ለማካሄድ እያሴሩ ነበሩ የተባሉ 25 ሰዎችን በቁጥጥር ስር መዋላቸው ተነገረ። የጀርመን መገናኛ ብዙሃን እንደዘገቡት ከሆነ ቀኝ ዘመም ፖለቲከኞችና የቀድሞ የጦር አባላት ሪችስታግ የተባለውን የሀገሪቱ ምክር ቤት ህንፃ በኃይል በመያዝ የመንግስትን ስልጣን ለመቆጣጠር አሲረው ነበር ተብሏል። የዚህ ያልተጠበቀ ሴራን በማቀናበር ሄንሪች ስምንተኛ የተባለው የ71 ዓመት ግለሰብ ዋነኛ ተዋናይ መሆኑን በስፋት ተዘግቧል። እንደ ጀርመን አቃቢ ህግ ከሆነ ይህ ግለሰብ መፈንቅለ መንግስት ሲያሴሩ ከነበሩ ሁለት ዋነኛ ግለሰቦች መካከል አንዱ መሆኑን ተገልጿል።
23ቱ ሰዎች በቁጥጥር ስር የዋሉት ጀርመን ካሏት 16 ግዛቶች በ11ዱ ውስጥ ነው። ሁለቱ ተጨማሪ ሰዎች ደግሞ በኦስትሪያና ጣሊያን ከሴራው ጋር በተገናኘ በቁጥጥር ስር ውለዋል። በቁጥጥር ስር ካሉት መካከል የጽንፈኛው ሪችስበርገር ንቅናቄ አባላት ይገኙበታል። የዚህ ንቅናቄ አባላት ኃይል በተቀላቀለባቸው ጥቃቶችና ከዘረኝነት ጋር በተያያዙ ድርጊቶች በጀርመን ፖሊስ ጥብቅ ክትትል ሲደረግባቸው የቆዩ ናቸው። በግምት 50 የሚሆኑ ሰዎች የዚህ ንቅናቄ አካል የነበሩ ሲሆን አሁን ላይ ያለችውን የጀርመን አስተዳደርን አይቀበሉም። አላማቸውም ያለውን የጀርመን ሪፐብሊክ ስርዓትን በማስወገድ እንደ አውሮፓውያኑ አቆጣጠር 1871 ላይ የነበረውን የጀርመንን አስተዳደር መመለስ ይፈልጋሉ። ለዚህ ቡድን እስካሁን መጠሪያ የለንም ሲሉ የፌዴራል መንግስቱ አቃቢ ህግ ቃል አቀባይ ተናግረዋል። የጀርመን የፍትህ ሚኒስተር ማርኮ በሽመን ግዙፉ ጸረ ሽብር ዘመቻ በመላው ሀገሪቱ እየተካሄደ እንደሆነና ህገ መንግስታዊ አካላት ላይ ጥቃት ታቅዶ እንደነበር በትዊተር ገጻቸው ገልጸዋል። የሀገሪቱ አቃቢ ህግ እንደሚለው ከሆነ ቡድኑ ከአውሮፓውያኑ 2021 ጀምሮ ባለፉት 12 ዓመታት መፈንቅለ መንግስት ለማድረግ ሲያሴር ቆይቷል። በጀርመን ጦር ውስጥ ልዩ የኮማንዶ አባላት የነበሩት ግለሰቦችም የመፈንቅለ መንግስቱን ቁልፍ አካል መሆናቸው ተመላክቷል። መፈንቅለ መንግስት ለማድረግ ሲያሴሩ የነበሩት ግለሰቦች እቅዳቸውን ከተገበሩ በኋላ ጀርመንን እንዴት ማስተዳደር እንዳለባቸው ዝርዝር እቅድ አውጥተው ጨርሰው እንደነበር ተገልጿል። የቡድኑ አባላት አላማቸውን እውን ማድረግ የሚችሉት ሰዎችን መግደልን ጨምሮ ኃይል በተቀላቀለበት መንገድ ብቻ ነው ብሏል የሀገሪቱ ጠቅላይ አቃቢ ህግ። ውድ የድሪም ዴይሊ ተመልካቾች፣ ለዛሬ ያስኳቸው መረጃዎች በዚሁ አጠናቀቅኩ። ቪዲዮን ላይክ፣ ሰብስክራይብ እንዲሁም የደወል ምልክቷን እየነካችሁ አዳዲስና ትኩስ መረጃዎችን በየቀኑ ያዳምጡ። ለዛሬ በዚሁ አበቃው። መልካም ጊዜ ይሁንላችሁ።